سلام سلام ريت ناتشي تكبراتشنا يتوجداتش وجدتها ملكاتشوشاتشن جيه تهاتس كي اي بي سينما قابا متوابر يمي اقرب اللاتشو تيك تاكر وشي تسينيو بروغراماتشنو لازاري يقا بس كلاتشو سآلينو بزوشاتشن سئلوشن با تيك توك ناوك اتشوالين مالتنو يزاري انجداي ناتي لو مالتنو ناتي نكواندنا متا كواندنا قويتش اسكي لتا ملكاتشوش راسن استاوك اللي اشي ياو كام شيء بميلو سراوي يعني بزوج سمون مياه قط بزوجه ناتنيل نوعي بالالو عند متاقو تيك توك لاي بس إلنا متاقوين أركتيك تنين يبقى علي مثلاً يعني لما استوك إك يبقى قلب أماريف إن قريب زوجات شن منك يا تواكي سوتشن فوتو سألي يسأل كنو يوم منو كهنا إن ريت نوسكي عند سأل لما سأل مني هالجزيفة جا أوكي إيه إنذا زينت يا أيش الناسو يا مجمرة ميتا سبوا متي بس يا فوتو يزت يا فوتو عينت من على بات سايز تلك أتو من عامن دسوا عينت نجارو تشو سون تارجن بتعم سيمبل دا إيزي مي بالو بتنشو كام ساعات جمرو يو ستار مالتنا ولا مثالي عون دان جاي نت تلك ساقور يالو سو لما سال بتعم سك عينو نان دزينت نجارو شدي تلو سلمي بزو ساعاتو بتعم يج أمر هيدال أني إيه سر إيه بتعم فت أنا مي بالو ساعات نين نجاركوش كأنا أتو جس كسام من تدرس عند سايزيو ستار مالتنا مالت لك أهون لمسالي بيت أم إكستريم كلوز منام كونه في تبي تشام نام كونج يك أن سال ساعته كذا يتو سنة كافية على بمت أكتر سايزو جمرة مالت نو ساعات داو قلت أنا بتعم رجمون ساعات ميوصلوا في تنو ليلو تونا جروش بزوم ساعات ميوصلوا جروش على اللو من دلبس من عمني تلا ما رونا جروش سلوهنو بونا بونا جرمة تالف ميشلون أجوجن في تلا بتعم يان دان رونا جر ديتيل سلوهني وانا جرمة ساعات سلا ليل لبش ملك اللي كاير سلا ميشل السلا بتعم فوكس سلا من تادرجي السلا بتعم تايم سبين ديال رجع تنش كبر جميل مثلاً يعني اسكي سأل مثال إنسبيريشن كيس نعم تاجينيو inspiration አሁን ላይ ድሮ ሳይሆን አሁን ላይ ፎሎወሮቼ ናቸው እሺ ምንም ጥያቄ የለውም ምክንያቱም በጣም ነው የሚደውሉልኝ በጣም ይጠይቁኛል እንደገና ሰይ ፖስት ካረኩኝ በኋላ ማየው ፊድባክ በጣም ደስ ስለሚለኝ ላይክ ከነሱ ጋር ማውራቱ ደስ ይለኛል ከዛ የሆነ ሰዓት ደግሞ ኢንካም የሆነ ሲመጣ ከኢንስፓይሬሽን ተወጪና ግድ እንደ ጆፕ ያያሰብሹ ተሰራለሽ ሶ ከነሱ ጋር ኮሙኒኬት ለማድረግ ስለ ሌላ ነገር ፖስት ስለማላደርግ ፎሎወሮቼን ምን ነው ጠፋ የሚለውን ቢያንስ እንትላ ለማለት በየጊዜው ሰራለሁ ማለት ነው። ኦኬ አሁን ደግሞ ከሳልካቹ ስዕሎች ውስጥ አንድ ተመልክተን እንመለስ። በጣም እንወዳቸውን ዘፋኞች ነው የሳልካቸውና በጣም ነው ደስ የሚለው ደግሞ በጣም ፐርፌክት ነው በጣም የሚገርም ሳሊ ነው ይባል ይችላል እንዴት ነው ላይክ እነዚህን ለመሳል አሁን ምንድነው ያነሳሳክ የመጀመሪያው ብዙ ጊዜ ያው ቲክቶክ ታቂያለሽ ባህሪውን ሰው ወደሚወደው ነገር ነው የሚወደው ነገር ሰርተሽ ነው ብዙ ቪው ለማግኘት ቪዲዮሽ ቫይራል እንዲወጣ መታደርግ ስለዚህ ሰዎች ሊወዷቸው የሚችሉ ሰዎች ነው የምትሰየው ስለዚህ ብዙ ጊዜ ታዋቂ ሰዎች እንሰራ ስለነበረ የሆነ ሰዓት ላይ በተለይ የሃጫሉ ህልፈት ሲደርስ ልክ በሃጫሉ ጀመርኩኝ ማለት ነውና እሱ ቪዲዮ ቫይራል ወጣና በጣም ጥሩ እንትን አገኘውበት የሰዎች በጣም ኢሞሽናል ነበር በጣም ሰዎች የሚወዱት ሰው በእንደዛ አይነት መልኩ እንትን ሲል ከዛ ረሞ እየተሳለ ሳይውት እንትን ይላልና በጣም ኮሜንት እንትናንሳልን ይያሉ መጡና ከወጣቱ እስከ ሽማግሌው በጣም ብዙ ሰው ያዳምጣቸው የነበሩ ሙዚቀኞችን ግን በህይወት የሌሉ ሙዚቀኞችን ለምን አልስልም የሚል ሐሳብ መጣልኝ ሰው እነ ታምራትና ዮብ እንደምታቂው ወጣቱን ኦልሞስት ያያዙት ሙዚቀኞች ነበሩ ሰው እነሱን አካተትኩኝ ከዛ በኋላ ለተላለቆቹ ለኛም ጀነሬሽን ደሞ ጥላሁን ምንም ጥያቄ ስለላልነበረው እሱንም አካተቼ አራቱንን አንድ ላይ አድርጌ ነበር ፖስት ያረኩት በጣም ተቀባይነት ካገኙት ቪዲዮዎች ውስጥ እንግዲህ አንዱ እሱ ነበር እነዚህን የመሰሉ ስዕሎችን ለመሳል የት ነው የተማርከው
ብዙ ሰው አያምነኝም ባይዘው ይሄንን ነገርና ስዕል ተምሬ አላቅም ማለት ማንንም እንዲ የትኛውም ትምህርት ቤት ገብቼ ተምሬ አላቅም ይመስለኛል በቤተሰብ ነው እንደዚህ አይነት ነገሮችን የመጡት የመጀመሪያ ጊዜ ድሮ ህፃን ይያለን አባታችን ይስል ነበር እና በጣም ጎበዝ ሰዓሊ ነው ያው እሱም ተምሮ አይደለም እንዲሁ በተፈጥሮ ነበር ከሱ ወንድም የታላቅ ወንድም የተቀበለው እና ደግሞ እሱ ሙር በጣም በሚገርም ሁኔታ አሻሻለው እና ሳልፈልግ ውስጥ ስጥሽ ኢንስፓየር ይሆን ይሄዳል ከዛ በኋላ ደግሞ እኔ ተቀበልኩትኝና በዚህ አጋጣሚ ለመጀመሪያ ጊዜ መሳሌን ራሱ ያወቅኩትኝ ልጅ ያለው ትምህርት ቤት የሰውነት ክፍል እንድንስል አሳይመንት ተሰጠንና ከሰባተኛ ክፍል በታች ባዮሎጂ ሳይጀመር በፊት ልጅ ያለን ማለት ነውና በግሩፕ ነበር 5 5 ተደርጎ የተሰጠን ቻርት ፔፐር ትልቁ ወረቀት ላይና የዛኔ እንዳጋጣሚ እኔ አስላለው ብዬ ወደ ቤት ይዤ ሄድኩኝና ወንድሜ እንደሚስል ስለማቅ አባታችን ካገሩ እጪ ነበር ወንድሜ እንደሚስል ስለማቅ ይዤ መጣሁኝና ላስለት ስል እሱ በጣም ቢዚ ስለነበር አልቻለም እና በቃ ምንም አማራጭ ስለሌለኝ ራሴ ዝም ብዬ ሞካከርኩትኝ ከዛ ወደ ትምህርት ቤት ይዤ ሄድኩኝ የዛ ሰዓት ላይ በጣም በሚገርም ሁኔታ የተቀበሉት ስዕሉን በጣም ከክፍሉ በጣም የሚገርም ነው ተባለ በጣም በቃ አስተማሪዎች አደነቁኝ ምናምን የዛ ሰዓት ላይ አሃ ይሄ ነገር እኔ ጋር ማለ ማለት ነው ሚል የመጀመሪያ ጥያቄ መጣብኝ የዛን ነው ከዛ አባቴ ሲመጣ ከሱ ስር ቁጭ ብዬ መማር ጀመርኩ ከዛው እንደሚያስተማረኝ ያው እንዲያለ በቤተሰብ ማለት ነው አይ በጣም ደስ ይላል እንግዲህ ያው ስራዎችን እየሰራ ቲክቶክ ላይ ተለቃለህና ቲክቶክ ላይ መልቀቅ ከጀመርክ በኋላ የሰው ምላሽ ምን ይመስላል እስኪ ስለሱ አጫውተ በዚህ አጋጣሚ ከስንት ምናልባት ከሶስት ኦልሞስት ቲክቶክ እንደ ተጀመረ ነበር የተጀመርኩት ሌላ አካውንት ነበረኝ እና ኦልሞስት 22000 ኦልሞስት ወደ 30 ይመስለኛል አሁን ነው 22 የደረሰውና እሱ አካውንት ተዘጋብኝ ሪፖርት አድርጎ ላይክ ምለቀው የዛኔ እንደውም ፊቴ ራሱ አይታየም በሚገርሙሽ ኔታ እጄ ብቻ ነበር የሚታየው እጄና ስዕሉና ማን እንደሆንኩ ራሱ የሚያውቁት ነገር የለም እና የዛ ሰዓት ላይ ሪፖርት አድርጎ ምናምን አካውንት ሆነ ሳለ ይጥርቅም አለ ማለት ነው ማለት በጣም ነው ኢሞሽናል የሆንኩት ማለት የሆነ ወይስ የተለየ ነገር አለ የምትናገረው እንደሌላው ምስድድብ የለውም ፖለቲካ አይደለም በቃ አርትና አርት ነው አለቀ እና እንደዛ ሆኖ ያንተን ሲል ቅስም የተሰበረው ኦልሞስት 2 አመት አቆምኩት ቲክቶክ ወይ ከፍቼ ራሱ አላቅም አካውንቱ ራሱ አንነበረኝ ከዛ ልክ ግራጁዌት ሳደርክ ዲስ ይር ነው ግራጁዌት ያደረኩትኝና ሳደርክ ህዳር ላይ ነው ይሄን አካውንት የከፈትኩት ኦልሞስት አሁን 9 ወር አካባቢ ማለት ነው ይሄ አካውንት ከተከፈተና በዚህ ጊዜ ውስጥ ግን ያኛው አንዳንዴ ለበጎ ነው አልኩኝ ከዛኛው በጣም በሚገርም ስፒድ ሰዎች በጣም ተቀባይነት አግኝቷል በጣም የሚገራርም የሚያናድዱ ቢኖሩ በጣም የሚገራርም ደስ የሚሉ ፊድባኮች ስላየውኝ ደስ ይላል ነው አሁን የትርፍ ጊዜ ሰዓት መደበሪያ ቢሆንም የፉል ታይም ጆፕ ባይሆንም እየተዝናናውበት ደስ ይላል የሚሰራው ስራ ነው ስለዚህ ተቀባይነቱ በጣም አሪፍ ነው ማለት ነው አሪፍ መሆኑን የሚያስታውቀው እንግዲህ ብዙ ጊዜ ስዕሎችን ስለስትለቅ ብዙ ሰዎች ለምን አትስለንም ብለው የሚጠይቃሉና እነሱን ተቀብለ ጥያቄያቸውን የመሳሉ ነገር አለ ታውኝ የመጀመሪያ ምን ይሄን ነው ለምን መሰለሽ አንድ ቪዲዮ ስለቅ ለምሳሌ 1000 ኮሜንት ካለ 900 ሳልን ነው ኦ በጣም ከባድ ነው ቼክ በቃ ሌሎችም ሰዎች ቼክ ማድረግ ትችላላችሁና 900 የሚሆነው ኮሜንት ሳልን ነው የሚለውና ማንን ምን አርገሽ ሳውጥተሽ ትያለሽ አንደኛ በጣም ከባድ ነው ሁለተኛ ለዚህ ስዕል በትንሹ 5 ሰዓት ታጠፊያለሽ ብዬሻለሁ አዎ እማ በጣም ብዙ ጊዜ ሲያቃለው እንደዚህ ከኮሜንት ላይ ያወጣውኝና እነሱን ስስል ምንም ቪው የላቸውም ቪዲዮዎቹ ቀድም እንዳልኩሽ ነው ኢቭን አንዳንድ ሰው ምንም ሳያደንቅሽ አንተ ግን በጣም ተታበሳሽ ሰው ነህ ታዋቂዎችን ብቻ ነው የምትስለው ምናምን ይልና እኔ እናቴና ልጅን ሳልልኝ ይልካ አላ ለማድርገው ስለሚያስቡ ይመስለኛል በነገር አዎ እንትኑን አለማወቅ ነው ምን ያህል ኢፈርት እንዳለው እንት ካለመረዳት ይመስለኛልና አንደኛ በእነሱ ማትፈርጅም ግልጽ ነው ማለት ነው ሁሉም ሰው ይፈልጋል መሰል እና ግን አንደኛ በኦርደር ሰራለው እና ሰው አንዳንዴ መክፈል አይፈልግም መሰል ይፈልጋል አሁን ትልቁ ችግር እሱ ነው ሰው እንዴት ብዬ እንደማስረዳሽ አላቅም እኔ አሁን እዚህ ጋር እንደምታወሩ ቀላል አይደለም እና ባይ ዘ ዌይ ያው አሁንም ታዋቂ ሰው ብቻ እንደሚሉኝ አቃለው ግን ያው በዚህ አጋጣሚ ሰርፕራይዝ አለኝ ላንቺ
يهونا نجر موكاكر يمتشي نبرة تايمو بتاعم عجر نون دم التاكيو ولموست بتاعم تلان تناني تسرى انا اسكي ايونا كومينتشن لازو فيل دافيتنا مفلقو ايو بملات ولاكس تسيني يا عيلت قلب هذه مالانس كي مجمرة لكاميرا بتاسا يودس إليها اكو إتايا تشالو ياسوالو ني لما يتبال أمبا بتشالنا أي مساصر ما ناتن دا جينو منو ما رجالت له بيت أول ما مسكينه جزاهم ريا كمالي بيت أول ما يدرك كتونات بيت أول ما يمرق بات تجنا برمي قرن بيت أول ما مسكينه له تامل كاشو تاتين قرين دايا تشترون دو دلات شو تسفادر قالو كافتا كوي تابوالا تامل سن متعلني بيت أم دس بلوني كافتا كوي تابوالا تامل سن التامل كاشو تاتين قدم يمولو كزي سرايا دلما يال كينا برنا كسئلوجي ناتي من عينات سرانو ميسارو ميلون سكرت جوتن አሽያጉ መጀመሪያ ላይ እንደተናገርኩትኝ በአርክቴክቸር ነው የተመረኩትና ሞር ስራይን ወደዛኛው ነው የፉል ታይም ስራዬ እሱ ነው አሁን ላይ ደግሞ ሞር ወደ ኢንተሪየር ዲዛይን ፎከስ የማድረግ ፕላን ያለኝ ሁለተኛው ደግሞ ወደ እንደዚህ ግራፊክስ ዲዛይኖች ዲጂታል እንደዚህ የቪዲዮ ሪከርዲንግ ፎቶሹት እንደዚህ የመሳሰሉትን እንደዚህ ዲጂታል ስቱዲዮ ወደሱኛውም ሱም ሌላኛው ስራዬ ነው ይሄ እንግዲህ እንደምታዩ ኦልሞስት ሶስተኛ በሚባል ደረጃ የምሰራው ስራ ነው ማለት ነው ግን እዛው አከባቢ የሆነ ነገራቸው ይቀራረባል ይገራኛል አው ሞር ስዕሉንም እንደውም በደንብ ያዳበረልኝ እና በጣም የተሻለ ፐርስፔክቲቭ እንዳያረገኝ በጣም ኢንፈሳይዝ እንደሆነ ያደረጋቸው አርክቴክቸር ከገባው በኋላ ትንሽ ክሬዲት ብትሆንም ስኬች እንትን አለው ትምርት አለው አንድ ሴሚስተር የሆነች ስኬች ኮርስ አለውና እዛ ላይ ቢልዲንጎች ምናምን ስኬች ስለምታረጊ እዛ ላይ ሞር ስለ ላይቲንግ ሼዲንግ ሻዶ ምናምን አብሮይንግ ጓደኞቼ እና ሚስሉ ልጆች ምናን ፈተናም ስለነበረው እሱ ሞር በጣም አሳደገልኝ ስለዚህ ጠቅሞሃል ያኛውም ተመርተ ማለት ነው ካነሳቸው ፎቶዎች ውስጥ የተወሰኑትን ተመልክተን እንመለስ ያሉቻችሁ ናችሁ ፎቶ እንደማነሳ መጣቁት እስኪ ዛሬ ካነሳቸው ውስጥ የተወሰኑትን ልጋብዛችሁ ወደዳችሁት ሼር አድርጉት ሐሳባችሁን ደግሞ ኮሜንት ላይ አስቀምጡልኝ ወዳችኋለሁ ቦታ ላይ ያለ ሊባል ይችላል ጥንቅቅ ያለ ስራ ነውና በጣም ደስ ይላል አዎ ይሄ ስራ አንድ ፎቶ ከሚባል ግሩፕ አለን እና ቴሌግራም ቻናል አለ ግሩፕ አለ ሌላውም ሰው ዛሬ መቀላቀል ይችላል በ15 ቀን አንድ የተገናኘ እዛው አንድ አንድ ሞዴሎች ይመጣሉ ወይ ደግሞ ስትሪት ላይ ሊሆን ይችላል የወጣን ፎቶዎች እናነሳለንና ይሄ አንዱ ከዛኛው ስራ ውስጥ ዝም ብሎ ሳምፕል የተወሰደ ነው ኦኬ ስለዚህ ማንኛውም ፎቶግራፈር እናንተን መቀላቀል ቢፈልግ ይችላል ማለት ነው በጣም አሪፍ እንግዲህ የሚፈልጉ ሰዎች ካሉ በዚህ አጋጣሚ መቀላቀል ትችላላችሁ ናቲ ብዙ ጊዜ ሰዓሊዎች ብዙ ጊዜያቸውን ቤት ውስጥ እየሳሉ ስለሆነ የሚያሳልፉት የማህበራዊ ህይወታቸው ላይ እንደዚህ አይነት ነገር ነው ይባላልና አንተስ እንዴት ነው ማህበራዊ ህይወትህ ምን ይመስላል ማየው በእኔ በሁለት አይነት መንገድ ነው የመጀመሪያው አንደኛ ማህበራዊ ህይወት እንዲኖርሽ በጣም ተግባቢ መሆን ያለብሽ ይመስለኛልና በጣም ተግባቢ ከሚባሉት ሰዎች ውስጥ ነኝ ኦልሞስት ሰከንድ አይፈጅብኝም ከሰው ጋር ስግባባ በጣም ፋሚሊየር ነኝ ግን ሶሻል ላይፍ በሚቲው ደግሞ የለኝም ምክንያቱም ኦልሞስት 90% የሚሆነው ጊዜን ማሳልፈው ስራ ላይ ነው እንዳልኩሽ የሆነ የመሯሯጥ ምናምን እንትን ነው በቃ እዚህ ሰርቲስ ጨርሽ ከዛ ወደዛኛው ምናምን ኢቭን ጓደኛ እንኳን በስነ ስርዓት የለኝም አንድ ቤስት ፍሬንድ ነው ያለኝ በቃ ከሱ ጋር በስርዓት አንገናኝም እሱ ማርኬት ነው ግቢ አብረን እየተማረውና እንትን አልልም
يوتو يمزنانات ويكسوغوش كي مجنانيات even عندان دي بيت تسبسبو سولة متأيك منامن دزيز هيدو داغت نميون بيمبك عزا كمير سرايم بسارانو ممرتونا عزا لي بتام يورد يا عندامي بالونة مالاتو اندزين دزين اگر اشي بات عماريف بزوك زي فيديو تشنس هاتو في تهن تشفن عليهن لمن دنو بلو ميت ايوكو سووش مالو لمن دنو في تهن مشفن يفلكو يا مجمريو انتنو يا درو اكونت اندنغركوش اولموست فيت هاي تاي انا سوت ما نو يالو بتام بزو غزي اندوم فيت لمن ما تساي ما تساي ما تساي ني يالو يتايقوي نبر انا اكونت سي نغ سي كتزغا والا تنشا بساچيني انا تنشا فنفن بيي دمو جمركوت سو ماننتن سو ما نو عينت ياقي اندي فطر بت عينت مجمرياو مسلش اي يوني سايكو عينت نغر سله هنا مجمريا اندزا اندقلد نبر يتجمرو كذا ሁለተኛ ላይ የተወሰነ ሸፋፍኝ ጀመርኩኝና ሲምቦል ይሆነ ላይክ ብዙ ሳሊዎች አሉኝ ያገር ኮፊያ ረገ ሳሊ ሲያዩ ማን እንደሆነ ያቁታል ለምሳሌ የውጭ ሀገር አንድ ያው የኛ ኢትዮጵያን የሚሰራል ሙዚቃ የሆነ ወይ ምግብ እየበላ ማይክ ይዞ በጣም ይያለገጠ የሚሰራ የውጭ ሀገር ቲክቶከር አለ ኮፊያ ሁሌ ነው የሚያደርገውና በቃ ሲምቦሉ ነው ሰው እንዳየው ማን እንደሆነ ወዲያው ሪስፖንድ ያረጋልና ለከኔም እንደዛ የሆነ የራስ የሆነ ካራክተር ነገር እንዲኖረው መጀመሪያ መሸፋፈን ነበር ከዛ በኋላ ቀጥቶ ወደ ኮፊያው ብቻ ገባሁኝ ማለት ነው። እስኪ ከሳልካቸው ሰዓሎች ውስጥ ያው በጣም አሪፍ ስለሆኑ አንድ አይተን መልስ። በመዋደዳችን ስንቱን ችግር አየን በፍቅር ባደረነ ስንቱን ፈተና አየን تنيام بافو لاي بتل لاي ليين اند ياو بات اسكي تيك توك لاي سراوچهن يا يسو ود 50 شي بر ميتقا لسئل قساقس ميهون ابركتو لحال ادل اسكي سلاسو اجاوتن ايه بساعتو يونا انداندي لمامن ميكبدش نغروچ يوتش است يكستالو نا በዚህ አይነት ደረጃ እኔ የሰው መልካምነትን ጥግ በስሱ ያየሁበት ነው ለኔ ለሌሎች ሰዎች በብዙ ደረጃ ይቻለ የሰው መልካምነት ግን እኔ በህይወቴ ካየሁባቸው ውስጥ አንዱ እሱ ነው ያሁን ይሄ 50 ሺህ ብር ያልኩሽ ለሁለት የተከፈለ ነው ሁለት ሰዎች ናቸውና የመጀመሪያውን አላቀውም ነበር ቲክቶክ ላይ ነው እንደተዋወቅ ነው በቃ እንደዚህ ስራዎች ደስ ይላሉ ምናምን አለ ከውጪ ሲመጣ ደወለልኝ ከዛ ዩቲዩብ የራስ ዩቲዩብ አካውንት ላይ ፖስት አድርጌዋለሁ በጣም የሚገራርሙ እዚህ ሀገር ላገኛቸው የማልችላቸው በጣም ኤክስፔንሲቭ የሆኑ ማቴሪያሎች አመጣልኝ ሙክ ይባላል በዚህ አጋጣሚ በጣም በጣም ከልቤ ነው ማመሰግነው ፈጣሪ ያክብርልኝ ሁለተኛው ደግሞ ማን እንደሆነ ራሱ አላቀ ምንም ማን በቃ ምንም በሰው በሞተረኛ ላይ ተላከልኝ ተደወለ ወጣውኝ እዛ ተሰጠኝ አክሊሪክ ፔንቲንጎች ናቸው ኢቨን አሁን ለአዲስ አመት ደሞ ሌላ ራሱ ይመስለኛል አይ ሆፕ ለአዲስ አመት ደሞ ሌላ ሰው ድጋሚ ሌላ ስጦታ ማላቀው ሰው ስቲል ስሙንም ምንንም የማላቀው ሰው ቃተልኮላል ተብሎ ተሰጠኝ ከቲክቶክ አድናቂ ነው ተብሎ ግን ማን እንደሆነ ባቅና ቢያንስ ይሄ እንኳን በመልስለት በጣም ደስ ይለኝ ነበር ግን እሱንም ማድረግ አልቻልኩኝም የሰው ወደዳልኝ መሰለኝ እንግዲህ ሁላችሁንም በዚህ አጋጣሚ በጣም ነው ማመሰግነው ፈጣሪ ያክብርልኝ ነው ማለት ጣት ላይ ቀለበት ይያየው ነውና ደብቀ መናንቲ ምላት ምንድነው አግብታል ምን ይመስላል እኔማ ምንም ስላላወኩኝ ነው ተመልካቾችም ይልስ ቀለበት አድርጓል አግብቷል እንዴ ነው ያስብስ ነው ማዳም ራስ አልደረስኩም ታይ እንደገና አልስኝ እሺ ለማንኛውም ቀለበቱ ከናቴ ነው መንጃረኳት ኦኬ የተሰረቀ ያው ወስጄባት ነው የነ ዝም ብሎ እናቴ ጋር የነበረ ቀለበት ነው ወስጄባት ነውና ለተወሰኑ አመታቶች ጭራሽ እንደዛ አይነት ፕላን የሚኖርኝ አይመስለኝም ጭራሽ ላይክ ይሄ ትዳር ሳይሆን ሪሌሽን በሚለው ዙሪያ ላይ ማለት ነው ለተወሰኑ ጊዜዎች ራሴን በጭንቅ አስተሳሰቤንም ብዙ ነገሮችንም ቢውልድ አድርጌ አሁን ዝግጁ ነኝ የምልበት ሰዓት ላይ ምክንያቱም እንዳልኩሽ ነው በአሁን ላይ በተለይ አሁን ላይ በማይሆን ነገር ታይም ስፔንድ ማድረግ አልፈልግም የማይሆን ነገር ነው ይያልኩኝ ሳይሆን ግን ማስቀደም ያለብኝ ነገር አለ ከዛ ጊዜ እርሲ ሰጥሽ ሁሉም በጊዜው ይሆናል ስለዚህ አሁን ሞር ፎከስ ማረገው
ስራ ላይ ስለሆነ ሪሌሽንስ ቲጂ ለሷም ጊዜ መስጠት ይኖርብሻል ብዙ ነገሮች አብረሽ ማሳለፍ ይኖርብሻል አሁን እኔ ከዛ ይራኩኝ ነኝ ኦልሞስት በጣም 90 የሚባለውን ፐርሰንት ቤት እንኳን በስራት አናወራም ስራ ላይ ነኝ ስለዚህ ጊዜው ሲደርስ የሚሆን ነገር ነውና ይሄ ሳክስ ነው ስለዚህ እቆያለሁ ነው የምትለው በጣም በጣም ጥሩ እሺ የቴዳፎ የባለፈው ልደቱ ላይ ሳይንቦርዱ ያንተ ስዕል ነበርና እስኪ ስለሱ ጊዜ አጫውተን እንዴት ነበር ኦኬ ይሄኛውን እድል ያገኘውትኝ አንድ ቴዲ የሚባል አለ በዚሁ በኢንተርቴንመንት አቦጊዳ ኢንተርቴንመንት የሚባል አለና በሱ አጋጣሚ ነው ይሄንን እድል ያገኘውት እንደዚሁ ለቃለ መጠይቅ ተገናኝተን ኦልሞስት አሁን ብዙ ስራዎችን አብረን እየሰራን ነው ከሱ ጋርና ይቀርቦ ስለነበረ ቴዲን የሱ ልደት ላይ እንዲህ አይነት አይዲያ አለኝና ምን ታስባለህ ምናምን ነገር አለኝ ኦኬ ይቻላል ምናምን ተባባልን ከዛ የቴዲ አፍሮ ስዕል እሱ ሳይን ቦርዱን ካዘጋጀ በኋላ ስዕሉ ሄዶ ቀጥታ እዛ ሳይን ቦርድ ውስጥ ገባ እንግዲህ የቴዲ አፍሮ አድናቂዎች እንዳሉ እዛ ላይ መልእክታቸውን አስተላልፈውበት ሐሳባቸውን ገልጸውበት እንግዲህ አሁን እሱ ጋር ይገኛል ማለት ነው ዋው በጣም ነው ደስ የሚለው እስኪ ቪዲዮውን አይተን ደግሞ እንመለስ እሺ ተመልካቾቻችን ጨዋታችን እንደዚህ እያለ እየቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንመጣለን